مريم نبر بمسنو ميلامو አሁን ከ800 ሺህ በላይ ሄክታር በላይ ደርሷል ማለት ነው። የመስኖ ተጠቃሚ አርሶ አደር ወደ 2.5 ሚሊዮን የደረሰበት ሁኔታ አለ። ይሄ ከተፈጥሮ ሀብት ስራ ጋር ተያይዞ በተሰሩ ስራዎች ተፈጥሮ ሀብትን ለመንከባከብ በተደረገው ጥረት የተገኘ ተጨማሪ ውጤት ነው። ሰንሰለታማ ተራራዎችና ኮረብታዎች የአማራ ክልል መልካም ድራ ያቀማመጥ መገለጫዎች ናቸው። በዝናባማ ወራት ከነዚህ ተራራዎች የሚወርደው ጎርፍ ደግሞ ለአፈር መከላት ብቻ ሳይሆን ለአካባቢው ነዋሪዎች ሕይወት ጭምር ስጋት ሆኖ ቆይቷል። ቀላል ዝናብ ሲጥልም ራሱ እንዳለ መንደር ነው ወቤን ነው የሚገባው። ያው ለት ሰው መኝታ ያለውም ዛሬ ከለቤት ተወስዷል። ቦያቃዱም ምናምን እየተባለ ቤት እየገባ ማሳዋችም እንዳሉ ጥለቅ እያሉ ቤቱም እየተጠለቀለቀ በውሃ ነበር የሚጠቃው። የተጋጋጠ ነው መሬቱ። በጣም መሬቱነቱ የተጎዳ ነው። ለምኑን ያጣ ነው። ውሃም እንደልብ አያገኝም። ህዝቡ ደግሞ ይሄ መሬት አፈሩ የተሟጠጠ ስለሆነ የምግብ ለማሟላት የለው። ሁሉም እንደቀበደን ዛሬ ውይይት ያደርጋሉ። አምስላንድ ያሉ ተፈጥሮ ሀብት ስራ የምንገባበትን ሁኔታ እንድንለወጥ እና አፈርና ውሃ ጥበቃ በመስራት በትንሿ መሬት ላይ አሁን ህብረተሰቡ እየተለወጠ ጥቅሙን አግኝቶታል። እስካርብ ድረስ እንግዲህ ወደ ስራችን እንሄዳለን። የክልሉ ህዝቦች ታዲያ በልማት ቡድን በመደራጀት ለኑሮ ስጋት የሆኑትን ተፋሰሶች ለዘለቂታው መልሶ በማልማት ስኬታማ መሆን ጀምሯል። በድርጅት መሪነት በባለሙያው ሙያዊ አማካሪነት እና በጠቅላላ ህዝቡ ንቅናቄ የተደራጀ የልማት ሰራዊት በሁሉም መስክ የመገንባት አቅጣጫ ነው። ዋናው የማስፈጸሚያ ስልት ሆኖ የተሰራበት ይሄ ነው። በሁሉም የልማትና የመልካም አስተዳደር መስኮች የተደራጀ ንቅናቄ መፍጠርና በዚህ ንቅናቄ አማካኝነት ተግባራዊ ስራ በመስራት ውጤት የማምጣት በተግባራዊ ስራውና በውጤቱ ተመስርቶ እንደገና የላቀ ሐሳብ መግባባት እየገነቡ የሚሄድ ነገር ነው። እዚህ ላይ አተኩረን ነው የተረባረው ነው። ያው ያፈሩ ለምነት በውሃ ተሸርሽሯል። መሬቱ ገጧል እና ያው ድንጋይ የበዛበት ስለሆነ ይሄን ተፋሰሱን ሰርቷል። መሬቱን በለምነት እንዲቀየርና ዛፍ እንዲኖርበት ብለን በቀበሌም በመንደር ስልጣናም ተስማምተን ወስነናል። ይዳንዲ አንድ ለአምስት በዚህ የመንግስት ቃኛ አንድ ለአምስት በዚህ እየገባችሁ ከጣሰው እየቀጠላችሁ ነኛ አንድ ለአምስት አምጥተው የብርሌው ልማት ወድም ማለት ነው። በድሮንም እንደዚህ ነበረች የሚሉን አባቶች አሉ። የቀደም የነበረ ደን እንደምታውቁት የቤተ ክርስቲያን ላይ አሁን ያለው ደን ሁሉም እንደዚህ ነበር የሚሉን ያካባቢ በቃ ያንን እንደገና እንመልሳለን መፈከራችን ነው። ጎርፍ መጠላለቅ አይደለም። ሁለተኛ ደግሞ እርከኖች ምንም ሲተከሉ መሬቱ ድኗ እንዳለ ባልቷልያ ቆዳ የተጋጋጠ መሬት ለእንትን ብሏል አለም ሰፋል ወደ ላይ መሬቱ አገግሞ ነው። የተፈጥሮ ሀብቱ መሸርሸሩ የመሬቱን መራቆት ጠብቆልናል። በጣም ምንጮች እየፈነዱ ነው። ውሃ ይቀዳሉ። አሁን ከመሀሉ ቀደም ግን ምንም ነገር የለ፣ በቃ አለቱ ነበር። አሁን ይሄ የምናየው አለት በጣም ጥልቀት ነበረው። አሁን በጋቢውን ታስሮ ነው ሞላ። እንግዲህ በአማራ ብሔራዊ ክልላዊ መንግስት ከ2003 ዓ.ም ጀምሮ እስከ 2006 ዓ.ም ድረስ ከ3.7 ሚሊዮን ሄክታር በላይ መሬት በተፋሰስና በአፈርና ውሃ ቀባ ስራ ተሸፍኗል።
የሁሉ መሬት የሁሉ አትክልት የሁሉ ጽዋት ከሞተ መሬት ነው አሁን ይሄ ተተክሎ እንደዚህ ብሎ በገበሬው ተነሳሽነት በደም ባልምቶ ነው ለዚህ ውበት የበቀው የተቦረቦረ ፈፋ እየተገናኘ እንደነበረ ልብስ ነበር ሲጣፍ ማየው ለካስ መሬት የሚጣፍ ነበር በዚህ በአራት አመት እድሜው ይሄም ታውጠልቻው አጋሙ በዚህ ተራራ ላይ ብትገዱ ያለ አጋም እንዲህ እየተገናኘ ነው ቦታን ሰው ቦታ ያደረገዋል ይህ ቦታ ደግሞ ማንድን ያደረገ ዛሬኛን ሰው አደረገን ከውቶቻችን ቤታችን ላይ አስረን መቀለብ ነው ወደ መስክ ልቅ ግጦሽ የለም ልክ በቃ እንደዚህ እየተቀፈን እየወሰድን ማብላት ነው ቀኑ እኛውን እኔ 5000 ብር ነው የገዛሁትኝ እና ቢያንስ ገበያ ከሰጠኛው እንደዚህ አድርጌ 15000 ብር ይሆነኛል ብዬ ነው የምገምተው እና ይሄኛው 8400 ብር ነው የተገዛው አሁን ገበያ ጨመር ስላለ ለወደፊትም ደግሞ ትችት አበላልቼ 12000 ብር ይሆናል ብዬ ነው ያስኩት ነውጣልኝ በጣም ነውጣና ያለኝ እኔ ሌላ ደረጃ ላይ እንደርሳለሁ ብዬ ያሰብኩኝ ያለው የተፋሰስ ልማታችንን አቀናጅተን በመቀጠላችን ያለው መሬት ያለው አፈር እንዳይሸረሸር አድርገናል ለምነቱ እንዲጨምር ሆኗል ውሃ ሪቻርጅ እንዲደረግናል ያፈሩ ለምነቱ እየጨመረ ከመጣ ደግሞ ያዘራር ስልታችንን ካስተካከለ ሙሉ ፓኬጁን እየተጠቀምንም በመንጣታችን በሰብል ልማታችን ላይ ከጊዜ ወደ ጊዜ ለውጥ እየመጣ ያለበት ሁኔታ ላይ ነው የመጀመሪያው ነገር አመለካከት ነው የሰው ልጅ እንለወጣለሁ ይቻላል የሚል አመለካከት መፍጠር መቻሉ በራሱ ትልቅ ለውጥ ነው ብዬ ነው የምወስደው ስለዚህ ፕሮብለማችን የነበረው ወይንም የድህነት ምንጫችን የነበረው የአስተሳሰብ እጥረት እንጂ የዝናብ እጥረት አልነበረም ይሄን ተምረንበታል ትልቅ ነገር የአማራ ክልል ጉዞ ልክ እንደ ሀገሪቱ ሁሉ ወደ እድገትና ለውጥ መዋር ውስጥ ገብቷል በፍጥነት መጓዝ እንደሚቻል ከሜዳ እስከ ተራራ የማይደፈሩ አካባቢዎች ተራሮቹ የውሃ ጋር ይሆኑ አካባቢን በዘላቂ ለማልማት እንደሚቻል ተጠባጭ ውጤት ማየት ተጀምሯል። ባዴን ህዝቡ ጋር ሆኖ በሰራቸው ስራዎች አማራ ክልልን ለመጪው ጊዜ የበለጠ ለመለወጥ ትልቅ ልምድና አቅም ገንብቷል ከህዝቡ ውስጥ። ይህ የተቀናጀ አካባቢ ጥበቃና ልማት ስራ ታዲያ እግረ መንገዱን በየገጠሩ በማህበር ለተደራጁ በሺዎች ለሚቆጠሩ ወጣቶች የሥራ ዕድልን ፈጥሯል። እዚህ ምን ተውጥቆ ወደ 56 እና 54 ተቀፈዋል። እዚህ ላይ ተቅላላ ከባህላዊ ወደ ዘመናዊ ገልብጠን ከባለሙያ ጋር ሆነን ያው አሰለጠኑ 54 ተቀፈው ገለበጠ። አሁን ወደ እስከ ግልባጩ ጋር ስናስበው ወደ 120 አካባቢ ኪሎ አግኝተናል ማለት ነው። ስራ ፈጣሪ ወጣቶችና መሬት አልባ ወጣቶች ይሄን የመሰነደን ይሄው አልምተናል። አሁንም በሚቀጥለው ህብረተሰቡን በማሳመን እኔ የተራቆቱ መሬቶች አሉ እነዚህም ይታያሉ። መሸፈን እንፈልጋለን በደን ማለት ነው። የምታዩት ይሄ ዲያገት በፊት የከብት መሳደጃ ነበር አሁን እንደምታዩት ለሙኖ ለወጣቶች ተከፋፍሎ የገበ ምንጭም ያረዱበት ነው ከዚህ ከ17 እግር ፓፓያዎች ወደ 9000 ብር ሽጫለሁ አትክልቶችን ተክለን የምንፈልገው ነገር ጊዜና ወቅት ሳንጠብቅ በፈለግነው ሰዓት ጥቅም ማግኘት እንችላለን ተፋሰስ በመሰራቱ እዚህ ኩሬ ላይ 32 ወጣት ይሄን አሳ በማስገር ሸተናል በሳምንት በሳምንት ነው የምናጣው በጋ ላይ ማለት ያሳ በስዕል እንጂ ካሁን ቀደም ምንም አናውቅ አሁን ግን ስልጠናውንም ወስደናል ጥቅሙንም እየተጠቀምንበት ስለሆነ አሳ በስፋት እንከባከባችንም በደንብ ነው የምንከባከው ግብርና ሳይንስ ነው እሺ ግብር የተለምዶ ግብርና ጊዜው አልፎበታል ከእንግዲህ
ምርታችንን ሰማይ አይደለም የሚወስነው ምርታችንን የኛ አስተሳሰብ ነው መወሰን ያለበት የኛው ቀጥ የኛ ከሎት ስለዚህ ያለምንም ምርዳታ ባለን ቴክኖሎጂ ባለን የተፈጥሮ ሀብት ባለን የሰው ኃይል ልንቀየር እንደምንችል ተምረንበታል ዛሬ የግብርናና ገጠር ልማት ስራ ከሌሎች የልማት ስራዎች ተነጥሎ የሚታይ አይደለም የግብርና ምርትና ምርታማነት መጨመር ብዙ የገጠር መንደሮችን ወደ መለስተኛ ከተማነት መለስተኛ ከተሞችንም ወደ መካከለኛ ከተማነት ለውጧል ከዚህም በላይ ትላልቆቹ ከተሞችም በኢንቨስትመንትና በመሰረተ ልማት አቅርቦት እንዲተሳሰሩ አስችሏል